የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው የመካከለኛ ዘመን የማክሮ ኢኮኖሚ ና ፊዚካል ማዕቀፍ በስራ ላይ እንዲውል ውሳኔ አሳለፈ በተጨማሪም ምክር ቤቱ የተጨማሪ ሴት ታክስ ረቂቅ አዋጅን ለህዝብ ተወካዮች ምክር ቤት መርቷል ኢትዮጵያ ና ፑንትላንድ ያላቸውን ዘርፈ ብዙ ግንኙነቶች ለማሻሻል ተስማሙ የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኗ አርጋ በፑንትላንድ የገንዘብ ሚኒስትር ከተመራ ልዑቅ ጋር ተወያይተዋል ኢትዮጵያ በጤናው ዘርፍ የያዘችው እቅድ እንዲሳካ ስፔን ድጋፏን አጠናክራ እንደምትቀጥል በኢትዮጵያ የሀገሪቱ አምባሳደር ገለጹ የአዲስ አበባ ከተማ አስተዳደር የረመዳን ወርጾ ምን ምክንያት በማድረግ ከ127000 በላይ ለሚሆኑ ነዋሪዎች ማዕድ የማጋራት መርሃ ግብር ማስጀመሩን ከንቲባ ዳነች አቤቤ ገለጹ በከፍተኛ ትምህርት ተቋማት ጥራትን ለማምጣት የሚያግዝ የአፈጻጸም ተጠያቂነት ስርዓት ከቀጣይ ዓመት ጀምሮ ተግባራዊ ሊደረግ መሆኑን የትምህርት ሚኒስቴር አስታወቀ